Yes. Yazo. አምጣው እዩ ያላገኘው ዛሬ ተገኘ እዩ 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 ያላገኘው ዛሬ ተገኘ እ እዩ ያላገኘው ዛሬ ተገኘ ዝም በል አንቀጣ ና ወይኔ አለም ና ወደዚህ አለም አለም ወይኔ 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 አስገድ ወይኔ ሄ መንፈስ አለማችን ወይኔ ወይኔ ላለማችን ወይኔ እህ ፋራከተን እስካሁን ተደብቀ ነበር አዋ ተደብቀ ነበር ተደብቀ እህ በይጻንነቱ ነው የተቀበው በይጻንነቱ ግን ተደብቀሃል አንተ ወይኔ ምን ለማድረግ ነው የምትፈልገው እሱ እዩ እራሱ አላገኘም ሸታ ወይኔ ዛሬ የመጨረሻው ወይኔ ወይኔ አሁን የእግዚአብሔርን ሰዎች ስም እዚህ ላይ አጠፋ ነው እኛ አንፈቅድም አሜን አሜን በሉ ያንድ መንግስት አገልጋዮች ነን ውሸታም ነህ ምን አረከው እሱን ንገረኝ ምን እንዳረከው ብቻ ንገረኝ ምን ያላረከው ነገር አለ ምን አረከው ምን በራንዳ ለበራንዳ አዟዟርከው እስከ ዛሬ ድረስ አዟዟርከው አሰቃየው አገር ብቻ 15 አመት አሳብ የሰው አገር ብቻ ኦኬ እናቴን ገደልኩት በዛ ምክንያት የሰው አገር ብቻ በሰው አገር 15 አመት ለዘላለም ስንት ናችሁ እሱ ላይ ከልጅነቱ ጀምሮ አዎ ስንት ናችሁ ስንት ናችሁ የ666 መንፈስ ነው ስንት ነው ጭፍራላችሁ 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 እስኪ ምልክትን አሳይኝ ምልክትን አሳይኝ ኦኬ ሌላ ምልክትስ ሌላ ኦ ሌላስ ምልክት ኦኬ ኦኬ የ666 መንፈስ ነው እና ከልጅነቱ ይዘዋል ከልጅነቱ ማንንም አላየ ከተነሳ ዓለም የለችም ኦኬ ማንንም አላየ ኦኬ ለዓለም አለቀልኝ ማንም አላየ ማንም አላገኘም ሉኪያ ሉኪያ የናዝሬት ኢየሱስ ልጁ ልጁ በጣም ታለ እይ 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 ሉኪያ ሉኪያ ተመልከቴ ሄ ፍሪ አንሶ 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 ብድጋር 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 ሄ ሄ አንሶ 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 ፍሪ ጂሰስ ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ የተባረከ ይሁን ታልቃሲ ገባ ጌታ ታልቃሲ ገባ ይሞተለ ነው ጠላቴ ገራ ተጋባ የት ሀገር ልጅ ነበረከት እኔ ከደቡብ ነው የመጣሁት የት ሀገር ደቡብ ነው የመጣሁት ወላይታ ሶዶ ኦኬ አንተ ሰይጣን በላይህ ላይ ያለውን ቅባት አይቶ ከልጅነት ጀምሮ እየተገዳደረ ነበር እነዚህ ዛሬ ግን የእግዚአብሔር እሳት ከላይህ ላይ ነቃ አሜን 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 አንድ እህቴ አለች ወደ አንተ ጋር መጣ ነበርስ ጸላይ ነበርች ከኔ ጋር የተፈወሰች ቢያንስ 3 አመት ምናምን በጸሎት ላይ ቆይተናል ከሷ ጋር ከዛ እኔ እዛ ቤት አንተ ስትፈወስ አይቻለሁ አንተ እየጸለከ የሚገዳደር ኃይል አይኔ ካንተ ላይ እግዚአብሔር አሳይቶኛል እዛ ቤት ሄዳለች ማነች እሷ ማነች እሷ አለች ዛሬ ሰዓት መጣ ከረኝ አይ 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 ዮ ዮ ዮ ሃሌሉያ አይታለች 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 ኢየሱስ ይባረክ ቆይ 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 ሉክ አንዳንድ ሰው እግዚአብሔር አምላክ አይኑን ይከፍትና አንተ እዚህ ነው መሄድ ያለበት እዛ ስትፈታ ይቻለው አለኝ በመንፈስ ዓለም ላይ ያየሹ እንዴት ነው ያየሹ አው ባለፈ እዛ መተነበርኩትና ከመምጣቴ በፊት በህልም አየሁት አንተ እኔ ስትቀባኝ በህልምሽ አው እሺ ብለት ስትቀባኝ አየሁት ለሱ ደግሞ አጋንንት እንድታወጣለት በከባድ አየሁት በህልምሽ ነው ያየሹ አው ስለዚህ እዛ አንቺ ከየት ሀገር ነው የመጣሽው ከኤርትራ አሜን ኢየሱስ ያድናል ኤርትራ ብዙ መንፈሳዊ ልጆች አሉኝ እዛ ሴቶች በጣም በየቀኑ የሚያዩ በኢየሱስም ባላችሁበት ቦታ አይ ስፒክ ዘ ፓወር ኦፍ ጋድ የእግዚአብሔርን ኃይል እናገራለሁ በእያንዳንዱ ዓለም ምትኖሩ ኤርትራውያኖች ተቀበሉ ኢየሱስ ጌታ ነው እና በህልምሽ አየሽ አዎ እና በህልምሽ አየሽ አንደኛ አንቺ ስትቀቢ ሁለተኛ ደግሞ አጋንንት ከዚህ ልጅ ላይ ሲወጣ እሱ ግን አጋንንት እንዳለበት እንዴት ማለት ታቂን ተጠረጥሪ ነበር ማለት አንድ ይጮሃል ናጻ ግን አይወጣም ልቤ ናጻ አይለኝ
ጮሆ ሲወጣ እኔ ግን አያምን። የት ነው የሚጮሆ ግን? ይጮሃል፣ ብዙ ቦታ ይጮሃል። ብዙ ቦታ እንደዛ ብለን እንለፈው። አዎ ምን ስመጣ ብዙ ቦታ ይጮሃል። ኦኬ ይጮሃል። እና እንትን ይላል ግን ናጻ አይወጥም። ቤት ሄዶ ደግሞ ይታመማል። እሷ ባለቤቱ ናት። አንቺ ሚስቱ ነሽ? እስኪ ንገሪኝ ስለሱ፣ ስለሱ ንገሪኝ ስለሱ። እኔ የምነግሩ አንደኛ እሱ ጌታን ከተቀበለ በኋላም ዘምሮ ተጠምቋል። ደቀ መዝሙር እየተማረ ነው። ይህ መንፈስ ቅዱስ ሊሳን ያወራል። ብዙ ጊዜ ሲያወራ ይጸልያል። ቤት ውስጥ ግን ቤት ውስጥ በልሳኑ ይጸልያል። አዎ ሁሉ ሲጸልይ ይሄድበት እዩ ቸርች ጾም ጸሎት አለ። ሁሌ አመት አልፎታል። ሁሌ እየጸለዩ ነው እያለ ከዛ ሲመጣ ይለፈልፋል። አንዳንዴ ስራ እየቀራው ከእሱ ጋር ሄዳለሁ። ሌሊት ሌሊት 8 ሰዓት ሌሊት በቃ በእጄ እየሞተበት ጊዜ አለ። እኔ ደግሞ አይዛ ብቻ ስለሆነ እሷ ነች አማኝ፣ እሷን ጠራታለሁ። ሌላ ሰው ከጠራው ደግሞ ድምፁን እየሰሙ ምንድነው ቤታች ውስጥ እያጎረመረመ ነው የሚያድረው ስለሌለ ሰዎቹ ትን ብሎ ትኖሏለሁ። ሌሊት እያጎረመረመ ነው እየለፈለፈ ያድራል። ያደርገዋል በአፉ ሌሊት። አዎ አረፋ ይወጣል። በወር 2 ምናምን በ15 ቀን ሲሆን ብቻ የነኝ ኢፍ አይ አም ማን ኦፍ ጋድ የእግዚአብሔር ሰው ከሆንኩ ከዛሬ ጀምሮ ለዘላለም ይሄ ሰው እንደዚህ አይሆንም። He's 100 plus free 100 ከመቶ በላይ ነፃ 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 ነው። አሜን አሜን። ተሰቃየሽ ምንድነው የሚሰራው እሱ? ስራ ነው አሸዋ ይጭናል። እኔ ፋብሪካ ነው የምሰራው። ስራ ቀይር ስል አንቢ አለ። እኔ ደግሞ ብዙ ጊዜ እሷ ነች የምታውቀው ምስጢራችን። ሌላ የሚያውቅ ፈጣሪና እሷ ነች እና ሌላ ሰው እንዲሰማ አልፈልግም። በቃ ሁሉም ነገር ሰውን አላስታውቅም። ብዙ ችግር አይዞሽ ጀርና እሱ ኢየሱስ ደርሶልሻል። ሲታመም ምን እለዋለሁ? ፈጣሪ ጋር እሱ ጸልዮ ጸሎት ውሸት ነው፣ ሊሳን ውሸት ነው፣ ሁሌ ቸርች ነው የሚሄደው። እሱ ጾም ጸሎት ተው ለማለት ግራ አስገባኝ ነው እንጂ አንተ ትጸልያለሽ ይሄ አለ ስል ከኔ ጋር እንጣላለን፣ ሁሌ ሰላም የለም። እኔ ደግሞ ስራውን ቀይር እዛ ስለምሰራ ነው በቃ ይሄ አጋንንት ከአንተ አልሄድም ያለው ስለው እምቢ ይላል። በዚህ ሰሞን ራሱ ቅርብ ጊዜ ነው ሞቷል ብዬ በቃ ሁሌ መጽሐፉን ሳደርገው ይመለሳል ወደ ራሱ። በቃ ራሱን ይተዋል። አሁን ስሚኝ፣ ማነው ስምሽ? እኔ አማረች ይባላል። አማረች ባልሽ ነፃ ነው። አሜን አሜን አሜን። ጌታ ኢየሱስ ክርስቶስ ነፃ አድርጎታል። አሜን አሜን አሜን። አሁን እዛ የሚሰራበት ቦታ ስለሚሰራ አይደለም የሚታመመው፣ እሱ መንፈሱ ስላለ ነው። ቢሰራም ችግር የለውም፣ ግን ጌታ እንደዚህ ብሎኛል፣ ለሱ ሌላ አዲስ ስራ ሰጣለሁ ብሎ። አሜን ኢየሱስ። አሜን ትያለሽ። አሜን። ያንቺ ስራ ይቀየራል። አሜን። የሱ ስራ ይቀየራል። አሜን። ይኸውላችሁ የእግዚአብሔር መንፈስ አገኘሽ ማለት ህይወትሽን 360 ዲግሪ እውነት ነው። አሜን። መቀየር ግድ ነው። አሜን። መለወጥ ግድ ነው። ለምን? ያገኘሽ የሰማይ አምላክ ቅባት ነው። ይሄ ቅባት አግኝቶታል። የሚገርመው ነገር እቺ በህልሟ ስትቀባ አይታለች። ነይ እዚህ ጋር ቁሚ እስቲ ያሺ። ልክ እንደዚህ ስል ነው ያየችው። ሆነ። አሜን አሜን። ጌታ ይባረክ። አሜን። አንቺ በቃ አይንሽ ተከፍቷል። አሜን አሜን። ማገልገል ነው። መንፈሱ ራሱ እንደዚህ አለ። ወይኔ ያ ታገኘው ያቃልሱ ያለበት ማነው ስም? በረከት። አንቺ ማነው ስምሽ? አማረች። ኑ ተያያዙ። አማረችና በረከት ትወደዳላችሁ አይደለም? ሁለቱ ልጃችሁን አምጡ እንጂ እናንተ እዩኝ። እኔ የሚያበለጽግ ቅባት አሜን። በቃ በበረከት የሚያጥለቀልቅ ቅባት አሜን። የኃይል ቅባት አሜን። ጌታ ይባረክ። በረከት፣ አንተ ምንድን ነው መሰለህ የምታደርገው አሁን? አሜን አሜን። እዚህ ያገለግላል፣ እዚህ ታላቅ ሰው ይሆናል፣ አሜን። እዚህ ያተራምሳል፣ አሜን። እዚህ ጠላቶቹን ይበቀላል፣ አሜን። አትሉም ወይ? አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።